엠맷과 ደራሲ ዶክተር አለማየሁ ዋሴ እሸቴ ተራኪ ኢዮብ ዮናስ እመጓ ክፍል 14 ካባ ክሊሉ ጋር ወደ መንዝ 44 መዳን ያለም እንደተመለሰን ወዲያውኑ የመጣሁበትን ጉዳይ አንሰቼ መወያየቱ አልታየሃለኝ። አባ ክሊሉ በመም ምክንያት ወደ ደብረ ብርሃን እንደሄዱ ስለሚታወቅ በርካታ ምእመናን እንኳን ደህና መጡ ለማለት መጉረፋቸው አይቀርም። በዚህ መሃል ትኩረት መሳብና እሳቸውንም ማጨናነቅ አልፈለኩም። ስለዚህ አንድ ሁለት ቀን በአቅራቢያው ወደሚገኘው ጓሳ መገራ ፓርክ ለማሳለፍ ሄድኩ። ጓሳ መገራ ከአዲስ አበባ 288 ኪሎ ሜትር ርቀት ላይ በመንዝ ጌራ ምድር ወረዳ ውስጥ የሚገኝ ለዘመናት በህብረተሰቡ ሲጠበቅ የኖረ የተራራ ስነ ምህዳር ያለው ስፍራ ነው። አገሯ ጓሳ መገራ፣ አገሯ ጓሳ መገራ፣ ምን ነው አልሰማለች ብጣራ ብጣራ ተብሎ የተዘፈነለት አካባቢ ነው። የዘፈኑ መልእክትም መንዚዎች ኩሩ ስለሆኑ ጠርታት የምትመጣልህ አይደለችም፣ ምናልባት ሄደ ደጅ ጠንተህ ልታገኛት ብትችል እንጂ ለማለት ይሆናል። አጠቃላይ የፓርኩ ስፋት 10000 ሄክታር አካባቢ ሲሆን ከፍታው ከባህር ጠለል በላይ ከ3200 እስከ 3600 ሜትር ላይ ይገኛል። አካባቢው ጓሳ በሚባል ሳር በተፈጥሮ የተሸፈነ በመሆኑ መሬቱ እንደ ስፖንጅ ሲረግጡት ይመቻል። የሳሩ ባህረይ በዓመት ከ1400 ሚሊሜትር በላይ የሚዘንበውን ዝናብ ወደ ውስጥ በማስረግና እንደ ስፖንጅ መጥቶ መያዝ ስለሚያስችለው ከአካባቢው እርጥበት እንዳይጠፋ ከማድረጉም በላይ እንደ ይፋትና ሸዋሮቢት ላሉት የአካባቢው ዝቅተኛ ቦታዎች ዓመቱን ሙሉ የማያቋርጥ የምንጭና ወንዞች ፍሰት እንዲኖር ያደርጋል። ልክ ከተሜዎች በቤታቸው ጣራ ላይ የውሃ ማጠራቀሚያ ጋን ሰቅለው በቂ የውሃ ግፊት ባለበት ሰዓት ይሞሉና ግፊቱ በሚቀንስበት ወቅት ከጋናቸው እየቀዱ እንደሚጠቀሙ ሁሉ ጓሳ መገራም ተራራ ላይ ያለው የተፈጥሮ የውሃ ጋን ነው። መንዞች ለዘመናት ይህንን ምስጢሩን ስለሚያውቁ ጓሳውን ጠብቀው ተንከባክበው እስካሁን አቆይተውታል። ሌሎች እንደዚህ አይነት ስነ ምህዳሮች ያሏቸው እንደ ጉና ተራራ፣ የባሌ ተራሮችና ራስ ዳሽን የመሳሰሉት በዙሪያቸው ያሉትን አካባቢዎች በዚሁ መንገድ ይጠብቃሉ። ያለ ጉና ተራራ ጣናን ማሰብ፣ ያለ ጣና ደግሞ አባይንም ማሰብ ያዳግታል። አካባቢውም እንዳለ በረሃማ ይሆን ነበርና ፓርኩ የበርካታ ብዝሃ ሕይወት መገኛ ሲሆን ከእጽዋት መካከል በተጠንቀቅ የቆሙ የእንግሊዝ ቤተ መንግሥት የክብር ዘቦችን የሚመስለው ጅብራ በብዛት የሚገኝበት ሲሆን ከእንስሳት መካከል ደግሞ በኢትዮጵያ ብቻ የሚገኙት ብርቅዮቹ ቀይ ቀበሮችና ጭላዳ ዝንጀሮች እንዲሁም ታይተው የማይጠገቡ በርካታ አእዋፍ ይኖሩበታል። በፓርኩ ውስጥ ማህበረሰቡ ተደራጅቶ የሚያስተዳድረው ውብ ባህላዊ ማረፊያ ሎጅ አለ። ምግብም አሰናድተው
ከሚጣፍጥ አማርኛቸው ጋር ምን ሆነ ብላይ መሳህም አድወል እያሉ ያስተናግዳሉ። ካሉት ማረፊያ ክፍሎች አንዱን ተከራይቼ ሻንጣዬን ካስቀመጥኩ በኋላ ወደ ውጭ ወጥቼ አካባቢውን ስቃኝ አንድ ጎልማሳ ሰውና አምስት ወጣቶች ቁጭ ብለው ግማሾቹ እየጻፉ ቀሪዎቹ ደግሞ ቀጫጭን ቱቦ መሳይ ጠርሙሶችን እያደራጁ የምርመራ ናሙና መውሰጃ ይመስላል ተመለከቱ። ጎልማሳው ሀበሻ ሲሆን ከወጣቶቹ መካከል ሶስቱ ፈረንጆችና ሁለቱ ደግሞ አበሾች ናቸው። ጠጋ ብዬ ሰላምታ አቅርቤ ራሴን አስተዋወቅኩ። ጎልማሳው ሰውዬ ከመቀመጫቸው ተነስተው በፈገግታ ዶክተር ዘመድኩን እባላለሁ ከኦስትሪያ ቪየና ዩኒቨርሲቲ ነው የመጣነው እነዚህ ተማሪዎቼ ናቸው ብለው አንድ በአንድ አስተዋወቁኝና ከዚህ የመጣነው የምርመራ ስራ ለመስራት ነው አሉ። በምን መስክ ነው ምርመራችሁ አልኩ። እኔ የባዮሎጂ ፕሮፌሰር ነኝ። ከዚህ የመጣነው ቀይ ቀበሮች ላይ ጥናት ለማድረግ ነው አሉ። ኦ ደስ ይላል። ታዲያ ቀይ ቀበሮች ላይ ምንድነው የምታጠኑት አልኩ ቀጥዬ። እመን መሰለ አልፎ አልፎ ቀበሮች ሞተው ይገኛሉ። አንዳንዴ መደዳውን በብዛት ይሞታሉ። የሞታቸው መንስኤ ደግሞ መርዝ ነው አሉ። መርዝ ማለት እንዴት አልኩኝ ፈጠን ብዬ። ይሄ ተመረዘ ስጋ ወይም እንስሳ በልተዋል ማለት ነው አሉ። እንዴ ማን ነው የሚመርዛቸው? የአካባቢው ህዝብ ደግሞ ለዘመናት ፓርኩንም እነርሱንም ጠብቆ እንደኖረ ነው የሰማሁት አልኳቸው። ልክ ነህ። የኛም የጥናት ነጥብ የሞታቸው መንስኤ መርዝ ከሆነ እንዴትና በማን ተመረዙ የሚለውን ማወቅ ነው። እና አወቃችሁት? ወደ ማወቁ ተቃርበናል። ምን ሆነ ምክንያቱ? ማለቴ መነሻው አልኩኝ። መላ አካሌን ወደ እርሳቸው አዙሬ ከፓርኩ አቅራቢያ የሚኖሩ አርሶ አደሮች የስንዴና የገብስ ሰብላቸውን ከአይጥ ለመከላከል በማሳቸው ዳር መርዝ ያስቀምጣሉ። አይጦቹ መርዙን ይበሉና ወደ ጉድጓዳቸው ከመግባታቸው በፊት ሜዳ ላይ ይሞታሉ። ይህኔ ስጋ በል የሆኑ ታሞራዎችና ጭልፊቶች ተናጥቀው ይዘው ወደ ፓርኩ ይመጡና ይበላሉ። በመርዝ ምክንያት እነርሱም ወዲያው ይሞታሉ። ቀበሮቹ የሞቱትን አሞራዎች ወዲያው ይመገባሉ። ልብ በል አርሶ አደሮቹ ለአይጦቹ የሚያስቀምጡት የመርዝ መጠን በጣም ትንሽ ነው። ይሁን እንጂ አይጦቹ ሲመገቡት የመርዙ መጠን በአይጦቹ አካል ልክ ያድጋል። ከአንዲት የተመረዘች አይጥ ክፍል ውስጥ ትንሽም ቢሆን የቅምስ አሞራ ይመረዛል። እንዲሁ አሞራው መርዙን ከተመገበ በኋላ የመርዝ መጠኑ በአሞራው አካል ልክ ይሆናል ማለት ነው። ይህ መርዝ በምግብ ሰንሰለት ውስጥ ሲያልፍ የመግዘፉ ሂደት ባዮሎጂካል ማግኒፊሽን እንለዋለን። በዚህ የተነሳ ጥቂት ሆኖ ከአርሶ አደሩ ማሳ የተነሳው መርዝ ገዝፎና ተራብቶ ከፓርኩ መካከል ይደርስና ለብዙ ብርቅዬ ቀይ ቀበሮችና ሌሎች እንስሳት ሞት ምክንያት ይሆናል አሉኝ። በጣም ይደንቃል። በቲዮሪ የምናውቀው በተግባር መከሰቱ ያሳዝናል። ትንሽ ነው እያልን በየቦታው የምንጥለው ቆሻሻና ፍሳሹ ስንቱን ይሆን የሚያዳርሰው? በዚህ አይነትማ በእኛ ግዴለሽነት ወደፊት ብዙ መከራ ይጠብቀናል ማለት ነው አልኩኝ ከልብ በመነጨ ቁጭት። አዎ የአካባቢው ብክለት መነሻው እንጂ መድረሻውን መገመት ከባድ ነው። የመርዝና የቆሻሻ ትንሽ የለውም አሉ ጠንከር ብለው ራሳቸውን እየነቀነቁ። ይሄንን ግኝታችሁን ለአካባቢው ማህበረሰብና ግብርና ጽህፈት ቤት ብታሳውቁ መልካም ነው የሚል ሐሳብ ሰነዘርኩ። አዎ ጥናታችንን እንዳጠናቀቅን የአንድ ቀን ሰሚናር እናዘጋጃለን አሉኝ። ዶክተሩንና ተማሪዎቹን አመስግኜ
ብቻዬን ፓርኩን እየተዘዋወርኩ ለመጎብኘት ሄድኩ። ነፋሱ ጓሳውን ሲያስተኛውና ሲያቃናው ከሚሰማው ለስላሳ ፉጨትና አልፎ አልፎ ከሚሰማው የዝንጀሮችና የአእዋፍ እንዲሁም ወደ ማታና ሌሊት ከሚሰማው የቀበሮች ጩኸት በስተቀር ሰላም በጸጥታ ታጅባ ነግሳበታለች። የከተማ ውዥንብር ንትርክ ውካታና ግርግር ያሰለቸው ሰው መንፈሱን ጸጥታ ለመመገብ ከፈለገ ስፍራው መንዝ ጓሳ መገራ ፓርክ ነው። ይህ ቦታ ዓለም በየሰኮንዱ ከምትናጥበት ውስብስብ ጉዳዮች ቀልቧን ገዝታ ወደ ልቦናዋ ተመልሳ ከምትረጋጋባቸው ቦታዎች አንዱ ነው። እጅግ አስደሳች የሁለት ቀን የጸጥታ ጊዜ በፓርኩ ካሳለፍኩ በኋላ ከአባ ክሊሉ ጋር የሐሳብ ፍልሚያ አድርጎ ፍንጭ ለማግኘት እንደገና ወደ አርባሃራ ቤተክርስቲያን ተመለስኩ። ከሰዓት በኋላ ወደ 8 ሰዓት አካባቢ ከቤተክርስቲያኑ ደረስኩ። እንደተለመደው አባን ከተማሪዎቻቸው ጋር ከቃቤቱ በር ላይ አገኘኋቸው። ትልቅና እድሜ ጠገብ የሚመስል የብራና መጽሐፍ ካትሮንስ ላይ አድርገው እያነበቡ ነበርና ቀና ብለው በፈገግታ ተቀበሉኝ። ተማሪዎቹ በሙሉ ሞቅ ያለ አቀባበል አደረጉልኝ። አባም ፍጹም ተሽሏቸው ነበር። ተማሪዎቻቸው መምህራቸውን ወስጄ በማሳከሜ ይመስላል ፍጹም በቤተሰባዊ ፍቅርና እንክብካቤ ይመግቡኝ ጀመር። ከአባ ጋር የአባትና የልጅ አይነት ወጋችንን ስንሰልቅ አምሽተን የጉባኤ ሰዓት ደረሰና ትምህርት ተጀመረ። ሁሉንም በትዕግስት መያዝ እንዳለብኝ ስለተረዳው ጉባኤውን ስከታተል አምሽቼ ወደ መኝታችን ስንሄድ ጉዳዩ ከአባ ከራሳቸው ይምጣ በማለት በዝምታ የሚጠይቁኝን ብቻ እየመለስኩ አምሽተን ወደ እኩለ ሌሊት ደህና አደር ብለውኝ ወደ ተለመደው የንዋም ጸሎታቸው ገቡ። ጠዋት ለኪዳን ሲነሱ አብሬ ተነስቼ ወደ ቤተ ክርስቲያን ሄድኩ። እንደ ተለመደው ኪዳኑ ሲያልቅ አባ ማጠንታቸውን ይዘው ወደ ዋሻው ወረዱ። እኔም ተከትዬ ሄድኩ። አጥነው እንደ ጨረሱ በዋሻው በር በስተውጭ ካለች ጠፍጣፋ ድንጋይ ላይ ሄደው አረፍ አሉ። እኔም ከፊት ለፊታቸው ሄጄ ቁጭ አልኩ። ፈገግ ብለው ካዩኝ በኋላ ይህ ቦታው ከ8ኛው መቶ ክፍለ ዘመን በፊት እንደ ተመሰረተና በኋላም ከግብጽ በመጡና አቡነ ሐራ በተባሉ ጻድቅ እንደ ተስፋፋ ይነገራል። ስለዚህ በስንክሳር ላይ የተገለጹት የአርባው ሰማዕታት መታሰቢያ ሆኖ ተመስርቶ ሊሆን ይችላል። ለአንተ ይኸው ሊበቃህ ይችላል። ከጊዜ በኋላ ቦታው የቅዱሳን አጽም ማረፊያ መሆኑን ታሳቢ በማድረግ ምስካበ ቅዱሳን አርባሃራ መድኃኔዓለም ተብሎ ተጠራ። ምስካበ ቅዱሳን ማለት የቅዱሳን ማረፊያ ማለት ነው አሉና ትንሽ አረፍ ብለው እንደገና ቀጠሉ። እና ባለፈው ጀምሬልህ እንደነበረው ሁልጊዜ ወደዚህ ዋሻ በመጣሁ ቁጥር እጅግ ደስ ይለኛል። ሙታን ቢመስሉህም ቅዱሳን ሕያዋን ናቸው አሉ። አባ እንዲያው ድፍረት ባይሆንብኝ እነማን ናቸው አልኩኝ። እነዚህ የቅዱሱ ኪዳን ቅርስ ጠባቂዎች የነበሩ ባለ ቃል ኪዳን ናቸው
አሉኝ። ከፍተኛ መንፈሳዊ ክብር የሚሰጣቸው እንደሆኑ በገጽታቸው ጭምር እያስገነዘቡኝ፣ የቅዱሱ ጽዋ ማለት ሆነው አልኩኝ። አዎ የቅዱሱ ጽዋ አሉና፣ ለዚህ ቃል ኪዳን የታመኑና የተገቡ በመሆናቸው የነፍሳቸውን ጽድቅ ብቻ ሳይሆን እስከ ዳግም ምጽአት ድረስ የከበረ ሥጋቸው እንዳይበሰብስ፣ አጽማቸው እንዳይፈርስ በመድኃኔዓለም ቃል የተገባላቸው ናቸው አሉ። አወይ መመረጥ አልኩኝ ከልቤ። ነው እንጂ ልጄ አሉ አባ። አባታችን ቅዱሱ ጽዋ እዚህ አርባሃራ ነው እንዴ ያለው አልኩ ስፈራ ስቸር። አይ አይደለም አሉ። ታዲያ እንዴት ነው ነገሩ አልኩኝ ግራ በመጋባት። የቅዱሱን ጽዋ አገልግሎት ሲጨርሱ የተመረጠችላቸው ዕለት ስትደርስ በቅዱሱ ጽዋ በተሰዋ መስዋዕት ቆርበው ያርፋሉ። ከዚያ በኋላ ቅዱሱ ጽዋ ካለበት ለረፍታቸው ወደ ተመረጠችው ወደዚህች ዋሻ የከበረ ሥጋቸው ይመጣል አሉ። እንዴት ነው አስከሬናቸው የሚመጣው አልኩኝ። ከዚህ በታች ባለው ዋሻ አድርጎ እንዲመጣ ይደረጋል አሉ። የፈጣሪ ያለ አልኩኝ። አዎ ልጄ፣ ይህች አገር ብዙ ያልተነገሩ አስደናቂ ገቢረ ተአምራት ይሰራባታል አሉ። አባታችን ቅዱሱ ጽዋ ወደ ኢትዮጵያ እንዴት እንደመጣ እባክዎ ያስረዱኝ አልኳቸው። በጸጥታ ብዙ ከቆዩ በኋላ ሁለት አይነት ታሪኮች አሉ። አንደኛው ጌታችን በተሰቀለ ጊዜ ለንጊኖስ የሚባል ሰው ጎኑን በጦር ወጋው፣ ደምና ውሃ ተቀላቅሎ ፈሰሰ። በዚህ ጊዜ ሊቀ መላእክት ቅዱስ ዑራኤል በብርሃን ጽዋ ተቀብሎ ዓለሙን በአራቱም ማዕዘናት ረጨው። የደሙን እጣቢ ያረፈበት ቦታ ሁሉ የቤተ ክርስቲያን መትከያ ቦታ እንዲሆን በመንፈስ ቅዱስ ተለየ። ከዚህ በኋላ ቅዱስ ዑራኤል የብርሃኑን ጽዋ በቅድስት አገር ኢትዮጵያ በማዕከላዊ ምድር እመጓ ቆላ ተራሮች ውስጥ እስከ ዓለም ፍጻሜ አኖረው የሚል ነው። በድርሳነ ዑራኤል የተገለጸውና በብዙ ኢትዮጵያውያን ሊቃውንት የሚታወቀውና የሚታመነው ታሪክ ይህ ነው። ይሁን እንጂ ሌላ ግዝፍ የነሳ የቅዱሱ ጽዋ ታሪክና እውነትም አለን ብለው ዝም አሉ። እኔም በጸጥታ መጠበቅ ያዝኩ። በወንጌል እንደምናነበው ጌታችንና መድኃኒታችን ኢየሱስ ክርስቶስ የፋሲካ በዓልን ለማክበር ባለ አንድ ድርብ ቤት ላይ እንዲያዘጋጁለት ደቀ መዛሙርቱን አዘዛቸው። እራትም ከበሉ በኋላ ጽዋውን አንስቶ ይህ ስለ ብዙዎች የሚፈሰው የሐዲስ ኪዳን ደሜ ነው፣ ሁላችሁም ከእርሱ ጠጡ አላቸው። በዚያውም ስለ ሞቱና ስለ ትንሣኤው ነገራቸው። ከከበረው የጌታ እራት ምሽት በኋላ ሦስቱን ደቀ መዛሙርት ይዞ ወደ ጌተሰማኒ ለጸሎት ሄደ። ሐዋርያት እሞታለሁ ስላለ ተረብሸው ነበርና ስለ ቅዱሱ ጽዋ ትኩረት የሰጠ ከመካከላቸው አልነበረም። ይሁን እንጂ ሁልጊዜ በምሽት እየመጣ ከጌታ ዘንድ ይማርና ከቃሉ በረከት ይቀበል የነበረ
የአይሁድ ሸንጎ አባል የሆነ የአርማትያሱ ዮሴፍ የሚባል ደግ ሰው ነበር። እንደ ተለመደው በዚህ ምሽትም ከሐዋርያት ተርታ ባይቀመጥም ተገኝቶ ነበር። እናም ከቅዱስ ውራት በኋላ በጌታ የተመረጠውን ቅዱስ ጽዋ አንስቶ ወደ ቤቱ ወሰደ። የሚገርመው ጌታ በመስቀል ላይ ሲሰቀል ደቀ መዛሙርቱ ሁሉ ሸሽተው ስለነበር ወደ ጲላጦስ ቀርቦ የጌታን ሥጋ በክብር ለመቅበር የለመነ ይህ ታማኝ ቅዱስ ሰው ነው። ኒቆዲሞስ ከተባለ ሰው ጋር ከመስቀል አውርደው በንጹሕ በፍታና በአዲስ ከተልባ እግር በተሠራ ጨርቅ በሽቱና በከርቤ ቀብተው ሲገንዙት ከግርፋቱና ከመወጋቱ የተነሳ ከሥጋው የፈሰሰውን ደም በቅዱሱ ጽዋ ተቀበለ። በዚህም ጌታ የተናገረውን ትንቢት መፈጸሙን አከበረ። ከዚህ በኋላ ለራሱ ባዘጋጀውና ከአለት ተፈልፍሎ በተሰናዳው መቃብር የጌታን ሥጋ በክብር አሳረፉ። አይሁድም መጀመሪያ ለክርስቶስ በጎ ሐሳብ በማሳየቱና በምስጢር እየሄደ በመማሩ ከዚያም ክርስቶስን አሳልፎ ስለ መስጠት ክፉ ምክራቸው አለመተባበሩ ሳያንሰው የክርስቶስ ሥጋ ከመስቀሉ አውርዶ በራሱ መቃብር በክብር በማሳረፉ አምርረው ተጣሉት፣ ሊገድሉትም ዛቱበት። በዚህ የተነሳ ኢየሩሳሌምን ለቅቆ ወደ ትውልድ ስፍራው ወደ አርማትያስ ኬብሮንም ትባላለች ቅዱሱን ጽዋ ይዞ ሸሸ። በዚያም ስለ ክርስቶስ እየመሰከረና እያስተማረ መኖር ጀመረ። ከቅዱሱ ጽዋ የሚወጣው ኃይልና ፈውስም ብዙዎች የክርስቶስ አማኝ ሆነው ተጠመቁ ብለው በረጅሙ ተነፈሱ። ከዚያስ ወደ ኢትዮጵያ እንዴት ሊመጣ ቻለ አልኩ በጎጎት። ጌታ በተወለደ በ34ኛው ዓመት የኢትዮጵያ ንግሥት ባለሥልጣን የነበረው ጃንደረባ ወደ ቅድስት አገር ኢየሩሳሌም የተለመደ አምልኮትና ስግደት ለመፈጸም ተጓዘ። በመጽሐፍ ቅዱስ በሐዋርያት ሥራ እንደ ተገለጸው በመንፈስ ቅዱስ አነሳሽነት ፊልጶስ በተባለው ሐዋርያ አማካኝነት በትንቢተ ኢሳይያስ እንደ ተጻፈው ነገረ ክርስቶስን ተረድቶ አምኖ በጋዛ ሰርጥ ተጠመቀ። ይህ ቅዱስ ኢትዮጵያዊ ወደ አገሩ ተመልሶ የምሥራቹን በመንገር ክርስትናን ለኢትዮጵያ አስተዋወቀ። ይህ ሰው በክርስቶስ ነገረ ስቅለት በመመሰጡና ራሱን ለክርስቲያናዊ ተልእኮ መለየት በመፈለጉ ከሥልጣኑ እንዲሰናበት ጥያቄ አቀረበ። ንግሥቲቱም ጥያቄውን ተቀብላ እንዲህ አለችው፣ አንተ የተባረክ አገልጋይ ሆይ አሁንም ወደ ኢየሩሳሌም ሂድ። በዚያም ለአገራችን በረከት ለሕዝባችን ምስክር የሚሆን የክርስቶስ የመወለዱ የማስተማሩ የመሞቱና የመነሳቱ ምልክት የሚሆን አንዳች ነገር ይዘህ ተመለስ። በብሉይ ኪዳን ታቦተ ጽዮንን እንድንጠብቅ የመረጠንና የፈቀደልን አምላክ በአዲስ ኪዳን ዘመንም በረከት አይነሳንምና አለችው። ጃንደረባውም የንግሥቲቱን ልብ የሚነካ ትእዛዝ ተቀብሎ ወደ ኢየሩሳሌም ተጓዘ። ነገረ ክርስቶስንና ምስጢረ ሥጋዌን በአግባቡ ተማረ። በዚያውም የቅዱሱን ጽዋ ተአምራት ሰማና ወደ ኬብሮን አቀና። ይሁን እንጂ አይሁድ ተአምራቱን ሰምተው በመቆጣታቸው ዮሴፍ ኬብሮንን ለቆ ወደ ሶርያ ተሰዶ ነበርና
ከብዙ ድካም በኋላ በሶሪያ ታላቁን ሰው ማግኘት ቻለ። ታላቁን ሰው ዮሴፍን ለአምስት ዓመታት ያክል በአገልግሎት እያገዘ ቆየ። በቆይታው ዓለም ጠፍታ ቀርታለች ብሎ ያመነውን ታቦተ ጽዮንን ጽላተ ሙሴን በእምነትና በምስጢር ጠብቃ ከምትኖር አገር እንደመጣ እርሱም በክርስቶስ እንዴት አምኖ እንደተጠመቀ ከዚያም አልፎ የአገሩ ሰዎች ያለምንም ሁከትና ማመንታት ክርስቶስን አምነው መቀበላቸውንና አሁንም ወደዚህ የመጣው በንግሥቲቱ መልካም ፍቃድ ለላቀ የክርስቶስ በረከት እንደሆነ ስለገለጸለት በዮሴፍ ዘንድ ከፍተኛ ሞገስና መታመንን አተረፈ። ታላቁ ሰው ዮሴፍ እድሜው እየገፋና የአይሁድም የማሳደድ እጅ እየረዘመ ሲሄድ ለኢትዮጵያዊው ጃንደረባ እንዲህ አለው፣ ሕዝብ ሳያዩ የሚያምኑ ብፁዓን ናቸው ብሎ ክርስቶስ የተናገረለት ታላቅ ሕዝብ ነው። ለእስራኤል አምላክ የታመነ የተስፋውን ቃልም ከአምሳል እስከ መርገፍ የጠበቀ ነው። አንተም የልብህ ንጽህናና እምነትህ በመንፈስ ቅዱስ የተመሰከረልህ ነ ከአንተና ከሕዝብህ በስተቀር ይህንን ቅዱስ ቅርስ ለመቀበልና ለመጠበቅ ማን የተገባ ይሆናል? የጌታዬ የኢየሱስ ክርስቶስ ፍቅርና ሰላም ይብዛል። ይህን የከበረ ቅዱስ ቅርስ ለሕዝብህ የእምነት ውጤት፣ የጸጋ ምልክት፣ የሐዲስ ኪዳን ምስክር ይሆን ዘንድ ወደ አገርህ ይዘህ እንድትሄድ የእግዚአብሔር ፍቃዱ ሆኗል ካለ በኋላ መርቆና ጸልዮ ጽዋውንም በሚስጥር አስይዞ ሰደደው ብለው በረጅሙ ተነፈሱ። የአባ አድሪልን ቃላት ትርጉም ለማወቅ ፕሮፌሰር ዴቪድን ባገኘኋቸው ጊዜ ስለ ቅዱሱ ጽዋ ታሪክና አጠፋፍ በዝርዝር ነግረውኝ ነበር። በእርሳቸው ገለጻ መሠረት ከዮሴፍ ጋር የተያያዘውና እስከ ኬብሮን አርማቲያስ ያለው ታሪክ ከሞላ ጎደል አባ አክሊሉ ከነገሩኝ ጋር በጣም ተመሳሳይ ነው። ይሁን እንጂ ከኬብሮን በኋላ የአይሁድ ተጽዕኖ ሲበዛ በወቅቱ የዮሴፍ አገረ ስብከት ተብላ ወደምትታወቀው ወደ እንግሊዝ በተከታዮቹ አማካኝነት በምስጢር በጀልባ እንደላከውና ከዚያ በኋላ የት እንደደረሰ እንደማይታወቅ እንዲሁም በሌላ መላምት ደግሞ ፈረንሳይ ማርሴል አካባቢ በአንድ ወቅት እንደታየና ከዚያ በኋላ እንደተሰወረ እንጂ ወደ አፍሪካ ኢትዮጵያ ሄዷል የሚል እምነትና መላምት እንደሌለ ፕሮፌሰሩ የነገሩኝንና ምልክቱ በኢትዮጵያ መታየቱ እንዳስደነቃቸው የገለጹልኝ ትዝ አለኝ። አባታችን በውጭው ዓለም ያሉ የታሪክ ምሁራን ቅዱሱን ጽዋ ዮሴፍ ከኬብሮን ወደ እንግሊዝ እንደላከውና በዚያም ጠፍቶ እንደቀረ ነው የሚያምኑት። ወደ ኢትዮጵያ መምጣቱ በፍጹም አይታወቅም፣ የሚታመንም አይመስልም አልኳቸው። አባ ፈገግ ብለው በተረጋጋ ስሜት እንዲህ አሉ፣ ታሪኩን የነገርኩህ ስለ ጠየከኝ እንጂ አንተንም ሆነ ሌሎችን ለማሳመን አይደለም። ሕሊናህ የፈቀደውን መቀበል ያንተ ፋንታ ነው አሉኝ። ይቅር ይበሉኝ አባ፣ እንዲያው በዓለሙ የሚታመነውን ለመናገር ነው እንጂ ተጠራጥሬ አይደለም። ይልቁንስ ከዚያ በኋላ ምን ሆነ? እንደ ነገርኩህ ጃንደረባውም በታላቅ ሃይማኖት ቅዱሱን ቅርስ ተረክቦ ወደ አገሩ ወደ ኢትዮጵያ አክሱም መጣ። ከዚያም ወደ ጣና ሐይቅ መጥቶ ቆየ። ከብዙ ጊዜ ቆይታ በኋላ አባቶች የቅዱስ ዑራኤልን ፍኖት
በራእይ በመረዳታቸው ጉባኤ ተሰርቶ የቅዱሱ ቅርስ ማረፊያ ማዕከላዊ ምድር ወደ ሆነችው መንዝ እንዲሆን ወሰኑ። መንዝ ማለት ነዝሃ ከሚለው የግዕዝ ግስ የወጣ ሲሆን ትርጉሙም ረጭ ማለት ነው። ስም ሲሆን ደግሞ መንዝህ ወይም መርጨት ይሆናል። በሂደት ህን አስቀርቶ መንዝ የተባለ ለዚህ ነው። ይሄ እንግዲህ ሲጠቃለል ደሙ የተረጨበት ምድር ማለት ነው። በዚሁ መሰረት ከጣና ዳር በስተሰሜን ከሚኖሩ ነዋሪዎች ተመርጠው በሶስት ወገን ተከፍለው የቅዱሱ ቅርስ ጠባቂ ሆኑ ዘንድ አጅበው ወደዚህ መጡ። የሶስቱ ወገን መሪዎችም ወንድማማቾቹ ላሎ፣ ማማና ጌራ ይባሉ ስለነበር በአሰፋፈራቸው አንጻር ሎል ምድር፣ ማማ ምድርና ጌራ ምድር ተብሎ መንዝንም አቅንተው ቅዱሱን ቅርስም ጠብቀው እስካሁን አቆዩ ብለው ሲጨርሱ፣ አባ፣ የዚህ ታላቅ ሰው ኢትዮጵያዊ ጃንደረባ ታሪክ ግን በቤተ ክርስቲያንም ሆነ በአገር ደረጃ በሚገባ መጠን ተመዝግቦ ክብር ተሰጥቶታል ብለው ያምናሉ? አልኳቸው በቁጭት። አየህ የኔ ልጅ፣ ይህ ሰው የአዲስ ኪዳን የእምነታችን ታሪክ የማዕዘን ድንጋይ ነበር። በመጽሐፍ ቅዱስ ባለው ታሪካችን ደግሞ የአጥቢያ ኮከብ ነው። ትልቁ ችግራችን የኋለኛውን ለማግዘፍ ስንል የፊተኛውን ስለምንረሳ ነው። ለምን የእርሱን እውነት በ300 ዓመት ጎትተን ኢትዮጵያ ክርስትናን የተቀበለችው በአራተኛው ክፍለ ዘመን ነው እንደሚባል አይገባኝም። የሆነ ሆኖ ይህ ሰው ከመሠረቶቻችን መካከል ዋናው ሆኖ ገድሉ ተጽፎለታል አሉ። ስለ ኢትዮጵያዊው ጃንደረባ የተጻፈ ገድል በቤተ ክርስቲያን ሰምቼም አጋጥሞኝም አያውቅም አልኳቸው። አዎ ልክ ነህ፣ በብዙ ቦታ የለም። አንተ ግን ስለዚህ ቅዱስ ሰው የበለጠ ማወቅ ከፈለግ ቦታውን ልነግርህ እችላለሁ ብለው ፈገግ አሉ። አሁን ባይሆንም በሌላ ጊዜ ሄጄ ታሪኩን በደንብ ማጥናት ፈልጋለሁና እባክዎን ይንገሩኝ አልኳቸው። ቦታው አሉና በጌ ምድር ውስጥ አንድ አቤት ከሚባል አገር ግሸና ተክለ ሃይማኖት ከሚባል ደብር ታገኘዋለ። በዚያውም የምትደነቅባቸው ሌሎች ቅርሶችንም ታያለህ አሉኝ። ታላቁን ሰው ኢትዮጵያዊውን ጃንደረባ በአእምሮዬ እያመላለስኩ በሐሳብ ጭልጥ ጣልኩና በምናቤ በሀገር ሀብት ላይ ታምኖ የተሾመ በጅሮንድ ሌሎችን ለማገልገል ጃንደረባ የሆነ ለማመን ቅርብ የሆነ ንጹሕ ልብ የታደለ ከወቅታዊው የዓለም እውነት ጋር ቀድሞ ወገኑን ያስተዋወቀ አንጋፋ ዲፕሎማት በታላቁ መጽሐፍ የአገሩንና የራሱን ስም መትከል የቻለ የማይደበዝዝ ታሪክ ባለቤት ሆኖ ሳለ ምን ነው በወገኖቹ ዘንድ ታሪኩ የተረሳ ሆነ የሚል ቁጭት አደረብኝ። አባታችን፣ አሁን ለምንና እንዴት ሶርያዊው አባ ድሪል ወደ ኢትዮጵያ እንደመጣ እንዲሁም ግብጻዊው ጻድቅ አቡነ ሐራ ለምን ይህን ቦታ እንደመረጡት ግልጽ ሆነልኝ። እነዚህ ሰዎች ስለ ቅዱሱ ጽዋ በቂ መረጃ የነበራቸው ናቸው አልኳቸው። ታሪክን በትዕግስት ከመረመሩት እንደ መስታወት ሁሉን በግልጽ ያሳያል አሉኝና በመካከላችን ዝምታ ሰፈነ። እንግሊዛዊው ጋዜጠኛና ደራሲ ግራሃም ሃንኮክ ታቦተ ጽዮንን ፍለጋ ተብሎ በአማርኛ የተተረጎመው ያሳተመው መጽሐፍ ታወሰኝና የሆነ ቦታ ላይ
እርሱ በተሳሳተ ትርጉም የወሰደው ቢሆንም አባ አክሊሉ የገለጹት ቅዱሱ ጽዋ ወደ ኢትዮጵያ መምጣት ታሪክ ግሩም ማስረጃ እንደነበር አመንኩ። ግራሃም ሃንኮክ በመጽሐፉ ፈረንሳይ ውስጥ ሻርተር በመትባል ከተማ በ12ኛና በ13ኛ መቶ ክፍለ ዘመን በአዲስ መልክ በታደሰና በቅድስት ድንግል ማርያም ስም የታነጸ ካቴድራልን እንደ ጎበኛ ይገልጻል። በዚህ ቤተ መቅደስ ውስጣዊ ክፍል በሁለት አቅጣጫ የንግሥተ ሳባን ሐውልት እንደ ተመለከተና በተለየ አንደኛው ሐውልት ላይ ከእግሮቿ ስር የሚታይ አፍሪካዊ መሰል ሰው ነበር ይልና በጎብኚዎች መመሪያ ላይ ደግሞ አፍሪካዊ አገልጋይ ወይም ኢትዮጵያዊ ባሪያ ይለዋል ይላል። ከዚህ ሐውልት ባሻጋሪ መልከ ጼዴቅ ከቀኝ እጁ በታች ጽና፣ በግራ እጁ ደግሞ መያዣውን ቀጠን ረዘም ያለ ጽዋ ይዞ ተስሏል። በውስጡ ግን ፈሳሽ ሳይሆን አምድ ይዟል ይልና በመልከ ጼዴቅ ሐውልትና በንግሥተ ሳባ ሐውልት መካከል ሰረገላ ወደ ንግሥተ ሳባ አቅጣጫ ሲጓዝ ይታያል ይላል። ግርሃም ሃንኮክ ይህን አገጣጥሞና ከክብረ ነገሥታት ጋር አያይዞ ጽላተ ሙሴ ከእስራኤል ወደ ኢትዮጵያ ለመምጣቱ የመነሻ መላምት ታድርጎ በመጽሐፉ ላይ አቅርቦታል። ታቦተ ጽዮን ጽላተ ሙሴ በኢትዮጵያ ለመገኘቷ ጠንካራ ማረጋገጫ እንዳለ ቢታመንም ከላይ የቀረበው ማስረጃ ግን ቅዱሱ ጽዋ ወደ ኢትዮጵያ መምጣቱን በግልጽ የሚያስረዳ እንጂ ግራም ሃንኮክ እንደተረዳው ለታቦተ ጽዮን የሚሆን አይመስልም። መልከ ጼዴቅ የሚታወቀው ከስንዴና ከወይን መስዋዕትን በማቅረብ የክርስቶስ ምሳሌ ሆኖ ነው። በመሆኑም መልከ ጼዴቅ የያዘው ጽዋ ከታቦተ ጽዮን ይልቅ በቀጥታ ለአዲስ ኪዳኑ ጽዋ የቀረበ ይመስላል። የሚገርመው ሐውልቱን ከሚያሳየው ፎቶ ስር ደግሞ መልከ ጼዴቅ ጽዋውን ጨብጧል፣ በውስጡም ድንጋይ አለው። ከዚህም ጋር የዋልፍራም ቮንን ግጥም ማገናኘት ይቻላል። እርሱም ቅዱሱ ጽዋ የተባለው ድንጋይ ነው ተብሎ የተጻፈ የስዕሉ መግለጫ መኖሩ ነው። በብዙ ምሁራን የሚታመነው የዋልፍራም ፓረዚፋል ድርሰት ስለ ቅዱስ ጽዋ እንጂ ስለ ታቦተ ጽዮን ይናገራል ተብሎ አይታመንም። በሌላ በኩል አፍሪካዊ አገልጋይ ወይም ኢትዮጵያዊ ባሪያ ተብሎ በዚያን ዘመን ሊጠቀስ የሚችል ከኢትዮጵያዊው ጃንደረባ ውጪ ማን ሊሆን ይችላል? በእኔ ግምት ግራሃም ሃንኮክ ስለ ቅዱሱ ጽዋ በኢትዮጵያ መገኘት ፍንጭ ኖሮት ቢሆን ኖሮ ማስረጃዎቹና ጉዞዎቹ በሙሉ በአንድ ድንጋይ ሁለት ወፍ ያስመቱት ነበር። ሁለቱም አስደናቂ የዓለም ቅርሶች በኢትዮጵያ መገኘታቸውን ማወቅ። በመሆኑም ፕሮፌሰር ዴቪድ ፓርዚቫል ስለሚባለው የዋልፍራም ሥራ የገለጹልኝና እኔም ያነበብኩት ትዝ አለኝና አፌን ከፍቼ ቀረው። ዋልፍራም ቮን ኤስከንባህ በ12ኛው ክፍለ ዘመን የነበረ ጀርመናዊ ባለቅኔ ሲሆን ፓርዚቫል የተባለ ዓለም አቀፍ ዕውቅናን ያተረፈ ምስጢራዊ ድርሰት አለው። የድርሰቱ ማዕከላዊ ጭብጥ ደግሞ ስለ ቅዱሱ ጽዋ ኃይልና እሱን ፈልጎ ስለ ማግኘት ነበር። አንድ አውሮፓዊ መስፍን ከጥቁር ንግሥትና ከአንድ ነጭ ሴት የተወለዱ ልጆች እንዳሉትና ከሁለቱ ልጆች መካከል ከአውሮፓዊ ሴት የተወለደው ፓርዚቫል ቅዱሱን ጽዋ እንዳገኘው ይተርካል። ይህን በተመለከተ
ፕሮፌሰር ዴቪድ እንዲህ ብለው ነበር። በዚህ ቀን ውስጥ ያለው ቁም ነገር ከአውሮፓዊው መስፍንና ከጥቁር ንግስት የተወለደው ወጣት የፍለጋው ተካፋይ መሆኑን ነው እንጂ ነጩ ፓርዚቫል ቅዱሱን ጽዋ እንዳገኘ መተረኩ የዘመኑን የአውሮፓ መሳፍንትንና የሃይማኖት መሪዎችን ለማስደሰት ብቻ ይሆናል በማለት ብዙዎች ይጠራጠሩታል። እኔን ያስደነቀኝ ግን በዋልፍራም ቅኔ ውስጥ እንዲህ የሚል መኖሩ ነው። ቅዱሱን ጽዋ ለመመልከት የታደለ ሰው ታሞም ቢሆን ይድናል፣ በዛች ሳምንት አይሞትምና የቻለውን ያክል ዘመን ጽዋውን ቢመለከታት የፊቱ ጸዳል ሳይቀየር እንደ ልጅነቱ እንደ ለመለመ ይኖራል ይልና ድንጋይ የተባለው ቅዱሱ ጽዋ የሰውን ልጅ አጥንትና ሥጋ ከመበስበስ ታድጎ ለምለም ያደርገዋል ይላል። ይፈጣሪ ያለ በዋሻው ውስጥ የተከማቹት ያልፈረሱ አስከሬኖች ምስጢርም ከቅዱሱ ጽዋ በሚወጣው ኃይል ነው ማለት ነው አልኩኝና አባ አልኩኝ በሙሉ ስሜት ወደ እርሳቸው በእንብርክኬ ቀርቤ እጆቼን ጉልበታቸው ላይ አሳረፌ። ምን ሆንክ አሉኝ በመገረም። ይህ ግዝፈ የነሳ ቅዱስ ጽዋ መጓቆላ ነው አይደል ያለው አልኳቸው። ፈገግ አሉና በል ተነስ ወደ ላይ እንውጣና እህል መሳይ ቅመስ ብለውኝ ብድግ አሉ። እንደ ተለመደው ጥያቄን መሸሻቸው ነበር። አንዳንዴ ከትዕግስቴ በላይ ይሆኑብኛል። ሆኖም ውስጤ በጣም እየተነጫነጨ ተከተልኳቸው። ምዕመናን ልጆቻቸው የሚበላ ነገር በየዕለቱ እያመጡላቸው ስለነበር እህል ውሃ ሞልቷል። እሱን ከተመገብን በኋላ አባ ሐሳብ በማስቀየስ ስልት የባጤ ቆጡን ያወሩኝ ጀመር። ስናወራ ውለን መሽቶ ጉባኤ ተጀመረ። ጉባኤ አልቆ ወደ መኝታ ስናመራ እንደ ተለመደው ጥያቄን ለመሸሽ በጸሎት ከመጠመዳቸው በፊት ፍላጎቴን በግልጽ ነግሬ ልጋፈጣቸው ወሰንኩ። እመጓ የዛሬ ትረካ እዚሁ ላይ ያበቃል። በቀጣይ ክፍል በቸርነቱ እስክንገናኝ ቸር ይግጠመን።